يوردي يوردي أنت هو هالتين هو هالتين سوكو هالن غرا قبني مالت من دم درج راسكو غرا قبني كو زي مش هالك أيه تفضل በዛም ተመድጂ ስለነበረ በቃ ለጸረ ነበር አመጣጤ ነው ታይ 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 ታልክሽ ቀልና ሰጣይ ወደስ ይግ ተፈቀለ እንሻ ታልክሽ አሳ ጸምስ መጣ አስለቀሰ አዲ አር በቃ ችግር የለም ሶፊያ ለጣላ ልግባ እሺ አለሽ ምክንያቱም ይሄ በቃ ኦሬዲ ተሸጣ የተረሳ መሬት ነበር ግን አይ በኩት በላይ ነው በቃ ተለያየለ በእውነት ባካቹ አበረታቱልኝ ሰው በጣም ጥሩ ተመልካቾቻችን እንግዲህ ያው በስተመጨረሻው ውስጥ ያለው ነገር ያው ለውድም ተደስተታ ያለው ነገር ورد ولكن بيتني جاسو ايه ايه يوردي استي انا نو بنات ايه يوردي اقورتو اقورتو سنس كاميرون استي اقورتو هلو ايه يوردي استي استي ازيغا اكن متنالن اكن بيت منانالن دي رينجا استي فتي فارماسي شي فارماسي كالاشي فارماسي كالاقوم انا فارماسي الله سو اكامي يتاياتو شي اكن بيت يوردي سوفيا ري ري نغرات ها أستي يوردي يوردي أرستي سو كاستي من تيشرت نجار كارلا يوردي أستي استي أنا من فارماسي نجار لم بيجي كرتة يوردي يوردي سوفي استي نكار يوردي هاي سوان نكار إيش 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 يوردي أستي استي استي هون شالش يوردي منو قصر قصر هاي هاي بقى هون شو عارف الله اشي وانا فارماسي ويا كم بيت نقدر تكال لبنا ها ورك تقابل لنا بنيال ها ورك تقابل لنا بنيال اشي يردي هو عارف مش قصر عارف الله يردي هاي يردي لبنا ها يردي اشتي اشتي كنش كنابي يوردي يوردي رمان يوردي আরে هو نستين تكاله بناته مش كلام كذا تيجي كذا انت شالك يوردي هو كذا صار كلام منو منين توصي مرايت منال انت مشان لي يوردي ماشي لا هل تريد ان تتعلم من متعرض لكي بتنقل عليك هذه بفتح شي كنابي كنابي بستي
ኧረ አስደነገጥሽኝ እኮ። ለምንሻል እንዴ ከዚህ በፊት ምን ላደርግልሽ? ምንድን ነው የምታደርጊው? ምን ላደርግልሽ? ማለትሽ ይሄ ምን ነው? ኧረ ምንም ችግር የለውም። እንዴት ነሽ? ምንድን ነው ከዚህ በፊት እንደዚህ አምሻል? አይ አልፎ አሁን እንዴት ነሽ? ሐኪም ቤት እንሂድ እንዴ? እሺ። እና እንዴት ነው ታዲያ ከዚህ ድካም ነው የስራው ውጥረት ምናምን ስለነበር እንዴት ነሽ? አምሳርፍበት ይተዋል። እሺ፣ እንዴት ነሽ? እሺ፣ ምንም አጣ እንዴ? አረ የለም፣ ደግሞ ፎቶም ደግሞ ምንም የለም። በእናትሽ የሆነ ቢያንስ ከዚህ ውስጥ እንደዚህ ወርቅሽ ታውቂያለሽ? ኦኬ። ምንድነው ድንጋጤ ምናምን ነው? ሰርፕሬዝ ባደረግሽ ይሻል ነበር። እንደ ያስባልሽኝ ገና ተረስታለች ብዬ ስለመጣው ነው። አይዞን ተረጋጊ። አሁን እንዴት ነሽ ታዲያ? እንዴት ነው ራስ ምታት? ኧረ ነገር ግን ታዩ ይህን ነገር ግን ታዩ። እሺ፣ ይ አይታችኋለ። ኖርማል ነው። የሚያስጨንቅ ነገር አለ። ጥንቃቄ ማድረግ ብቻ ነው። ጭንቀት ቼክ ተደርጓል ከዚህ በፊት ሄደሽ? አይ ኖርማል ነው። እኔ ተባልኩት። እኔማ ምንም አይነት ነገር የለም። ይህ ጭንቀት ምናምን ቀነሰ። ሰው አትጨናነቂ ይብይ። ያው አትጨናነቂ ማለት አይቻልም፣ ግን ቢያንስ ጭንቀትን ለመቀነስ መሞከር ነው አይደለ? አረ እንዴ ብዙ ነገር እንጠብቃለን። ቅድም ያ ሁሉ ለፍልፌ ሳላበቃ ዛሬ ጥሩ ምድር ላይ ስለነበርኩ ነው የተሰማትን ነገር እንድትናገር ነው እንጂ ያው መጀመሪያውንም ቀድሞ ሆኖ ስትመጣም ታማ ነበር። በማክስ ምናምን ነበር ሁሉ የመጣቸው እና በእናትሽ ይቅርታ። አይደለም አይ መጀመሪያም በቃ ያለውን ነገር እንግዲህ ሰርፕራይዝ አድርጊያት ምናምን በሽታው ይለቃታል ምናምን ብዬ ነበር እና የባሰን እንደው አዳረግኩሽ እኮ በጣም ያስደሰትከኝ ነው። ከየነበርኩበት ስሜት እንደወጣ ነው ያለከኝ። ህመሙ ስላልተወኝ ደስ ብሎሻል? ግን በጣም በጣም ደስ ብሎኛል። እሺ፣ ምን ተሰማሽ ግን? ያው እንግዲህ ደስ ስሜት እንድትነግሪኝ ነበር እንግዲህ ድጋሚውን ካሜሮ ነው የበለሁት እና ያልጠበኩት ነገር ነበር የተፈጠረው ነው። አልተጨነኩም፣ ችግር የለውም። እሺ፣ ምን ተሰማሽ ግን? አሁን ግን መጀመሪያ ግን ደህና ነሽ አይደል? ማውራት ምናምን እንትን እያለሽ አይደለም
እኮ የተሰማሽ ስሜት በጣም ነው የማመሰግነው። ደስ ብሎሻል አይደለ? እኛ እኔ አይደለም የሰመንኩሽ። ጨነቀኝ እኮ አንተ የተሻለ ነገር እንዳገኝ እኮ በጣም ነው የማመሰግነው። ጭንቀቴን ከሚያቀሉ ጉዳዮች መሀል አንዱ ይቀልላል። በጣም ብድር መላሽ ያደርገኝ ፈጣሪ። በምድር እንኳን ባታገኝ በሰማይ ታገኛለህ። አረ ምን አደረኩልሽ? እና ምን አደረኩ እኔ? በአሁን እንደው አሁን ራሱ ያለብሽን ጭንቀት እንደሆነ ነገር እንደው አቅሙ በነበረኝ እና ልጅ ምትታደርጊ ባጠፋሁልሽ እንደዚህ የሚያሳምምሽን እንዴ? አሁን ደህና ነሽ? ኡፍ ጭንቅ አለኝ እኮ እናትሽ። ለማንኛውም እንግዲህ ያው እኔም ብዙ እስኪ ላለመጨቃጨቅ እየሞከርኩኝ ነው። ኡፍ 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 አሁን የምንሽ በጣም የሚያስደነግጥኳቸው። አይ እኔ ቆይቷል እንዴ ወድቄ አላውቅም። እና እንዲህ ብዙ ሲልብኝ እንደኔ አዲስ ነው ነበር። እና ወድቄ ስነሳ እንዴት ነው ውሃ ስትረጭ የሆነ ዝናብ እየዘነበ እንዴ? እኔማ እኮ ግራ ገባኝ እኮ። ደግሞ ዙሪያው ደግሞ የለም ደግሞ ምንም ደግሞ ፋርማሲ ደግሞ የለም ደግሞ እኮ እያየኋቸው እኮ እየተሰሩ ያሉ ቤቶች ምናምን አሉት ይኸው እንደምታዩ ነው። አይ እኔማ በቃ ብርድ ብርድ እያለኝ ነበር ቅድም የሚመጣው እኮ ብለሽ ነው ጀመረ ነበረኝ እና እንዴት ነሽ ግን? ደግሞ ተቀጥያለሽ። ዝናብ እየዘነበ ብዬሽ ነበር ይመስል እኔ አሁንም ድንጋጤ ሰምቼሻለሁ። ግን እኮ አሁንም እስቲል ድንጋጤ ስና ያለሁት አይደለም የሆነ ጭራሽ ትቀልጅብናለሽ። እሱማስ ግድ ነው። ደንግጫለሁ ታውቂያለሽ። ሰምቼሽ ሁላ የሆነ መሳቁ ላይ ከብዶኛል። አዝማት የሆነ ቀልድ ቀልዳለሁ። አንተ አንቺ እራስሽ ላይ ነው የምትቀልጂው። የሆነ እንዴት አንቺ ላይ ልቀልድ? ማገዶ ይፈጃል ላይ አይገባኝም። አይደለም በዚህ ድንጋጤ ላይ እንዴት መቀልድ ሊገባኝ የሚችል? በስተመጨረሻ ደህና መሆንሽ ነው። እኔ ጨረስሽብኝ እኮ ነይ ታመጭታለሽ። እኔ ከቀለድሽ አይቀርም ታመጭታለሽ። የዚህን ብር ትከፍያታለሽ። እንዲ ወደ ላይ ተሮ እኔ ማገኘው ብዬ ብርድ ብርድ እያለኝ ነው ብዬሽ ደግሞ ጭራሽ ታበሰብሰኛል። አሁን ቡቲክ ፈልግልኝ። ኧረ እኔ ፈልግ እንደው እንትን አተናል፣ ፋርማሲ አተናል፣ ሐኪም ቤትም አተናል። ቡቲክ ፈልግልኝ እና ቡቲክማ ልብስ ቀይረሽ ነው የሚሄድልሽ። አይ እንዴት ትቀልጃለሽ? እንደ ራስሽ ልጅ ጭራሽ ካልሆነ ላይ ፋይቅፋ ሞመንቶቹ ላይ ያናን ላይ ግሳቅን ካልሆነም አይሆን እውነትሽን ጥሩ አድርገሻል። አይ ግን ገርሞኝ እኮ ነው ማለት አጋጥሞ ፋያቅ ነገር ወይ የቆየ ነገር ይሆናል አንተ ላይ ሲፈጠርብህ የለም አዲስ የሆነ ግራ ገባኝ። ማለት ምን እንደማደርግ እራሱ እኮ ግራ ገባኝ እኮ እኔ እንጃ። ግን አንዳንዴ ግን የሰው ልጅ አይምሮ ግን ሲደነግጥ፣ አሁ እኔ ግራ ገባኝ እኮ እንዴ፣ ግራ ገባኝ እኮ። ውሃ ስጡኝ፣ ውሃን ይዤ ውሃ ስጡኝ እላቸዋለሁ። እንዴት ነሽ ግን አሁን? በእናትሽ ግድ የለሽ ምሽ በኝና ዮየ ችክ አድርገን እንሄድሽ። ተይ አታጃጅኝ፣ እንደዚህ አጃጅ ለሽኝ። እኔ በኋላ የማናለልል ነው ሲሳቅ አልስቅም፣ አልስቅም። አይ ቁም ነገር እሺ በይኝና፣ በእናት ሳቅ እስቲ። አልስቅም፣ አልስቅም። አይ ቁም ነገር ደህና ነሽ ግን? ውደቂና በእናት ሐኪም ቤት ይዤሽ ልሂድና እኔ የሚወጣልኝ ከዶክተሮቹ ልስም። እኔ መልፌ ሐኪም ቤት ቼክ አደረግሽ ነው መጀመሪያ? እሺ በይ ስትወርቂ ምንድን አደረግሽ መጀመሪያ? ክላስ ውስጥ ነበረ ወላጅ ተጠርቶ ሄድኩኝ። በጣም ልጅ ሆኜ እኮ ነው፣ ትንሽ ሆኜ ነው። ኖ አይደለም፣ ይሄን አንድ ድንገተኛ ነው። ከዚህ በፊት ወርቅሽ ታውቂ? ግን ያኔ ነው በቃ ታየውና በቃ የሆነ ጭንቀት ምናምን። እንዴ ቼክ ማድረግ ይሁን እንጂ እንደዚህ ነው ባለው ወደ አደጋ የሚወስደው ይሆን ነገር አይደለም። ኖርማል ራስን መጠበቆች በጣም ነው የሚያስደነግጠው እኮ። ይቅርታ፣ እውነት በጣም አረ የምንም ይቅርታ የሚያስጠይቅ ነገር የለም። ለማንኛውም በዚህ መልኩ ባላገኘ ራሱ ደስ ይለኝ ነበር ግን አይ እሱማስ እንግዲህ ያው እኔም ተመልካች በጣም በእናንተ ስም ይቅርታ ጠይቃለሁ። ማለት መጀመሪያ ደጋገምኩባቸው፣ ግን ደግሞ ሳትፈልግ ነው ይዣት በቃ ከስን ጊዜ በኋላ ስላገኘኋት ነ በቃ ዛሬ በቃ እኔ ጋር አለታ። እኔም እንዲ አደረይን እንዲ ውሰጂልኝ፣ እኔ ጋ የተቀምጠውን አደራ ትሰድልኝ ብዬ ነበር። ተመልካች ክፍል እንደምትጨናነቀው ኖርማል ነው ተብያለሁ እኮ። ኖርማል ነው፣ ምንም የሚያሳስብ ነገር አይደለም። የቆየ ነው እንዴ ከአምስት ዓመት በፊት ምናምን ነው እኮ
አፕን ያረጋው ነው እኮ አሁን ላይ ስቲል አሁን ላይ ደግሞ ያለውን ነገር ደግሞ ቼክ ማድረግ አለብሽ። እሺ አደርጋለሁ፣ ችግር የለም። ቤተሰብ አትጨነቁ፣ ወይ አሳውቃችኋለሁ። በቃ በቃ ስቲል ጨቀጨቀኝ በጣም። ሐኪም ቤት ምን ይላሉ? ሐኪም ቤት ሂጂና ታዩ እና ደግሞ ብዙ ነገር እንደ ምን ማለት እንደዚህ በቀላሉ አይታችኋለም ነው የሚባል ነገር አለም። ተመልካቾቼ እንትን አድርጉ፣ ተመልካቾቼ ታዩ፣ ቃል ግቢ ታዩ። ስለዛ ከዛ በኋላ ደግሞ የሚፈጠረው ነገር ደግሞ ብዙ ነገር የምንጠብቀው ነገር ደግሞ ይኖራል። ደግሞ የምሬ ነው፣ እየቀለድኩ አይደለም። እንጣላለን። ተመልካቾች ነግራችሁ። እሺ ጨቀጨቀኝ በጣም እና ለእናንተ ብለሱ። እሺ ትናንሽ ነገራቶች ነው። አታለቃቅሽ፣ ስርዓት ይኖርሽ። አሁን ይሳቅ። አይ አሁን ደግሞ ትስቃለች፣ ታለቅስብኛለች። አትጫወሽብኝ። አይ ቁም ነገር ግን አንዳንድ ነገራቶች ደግሞ ስር እየሰደዱ ይሄዳሉ። አይኝሽ ታዩና በጣም አሪፍ። እኔም እራሱ አየዋለሁ። መርፌሽን መርፌሽን አለብለዚያ ይሆናል መሰለሽ። አንደኛ በራስሽ መንገድ ሕክምና ራስሽ አደረግና መርፌ ሳትወጊ ወጊ ምናምን የምትችይበት እንችል። አለበለዚያ ግን አይሆንም። የምትይ ከሆነ እኔ ጆሮሽን እንጂ እንደዚህ አንጠልጥይ ሐኪም ቤት ወስጄሽ ነው። ሜቢ እኮ ኖርማል እኮ ጭንቀት ላይም ስላለሽ እኮ ሊያጋጥም ይችላል። የተለያዩ እኔም ከዚህ በፊት የተለያዩ ሰዎች ይሉኛል፣ ጭንቀት ላይ ምናምን ስሆን ራስ ልስትስ ያለሽ ምናልባት ጭንቀት ላይ ስለሆንሽ አጋጥምሽ ሊሆን ይችላል። ግን ደግሞ እንደዚህ ነገራቶች ደግሞ ስሪ ሳዱና ደግሞ የሆነ ታይም ላይ ደግሞ ሌላ ታሪክ ውስጥ ይገባሉ። አገኘሽኝ? ሀሳቢን ተረዳሽኝ አይደለ? ሶ ስር ሳይሰድ በፊት ይህን ነገር መቋጨት አለብሽ። ቃል ትገቢያለሽ? እሺ አትበይ፣ ቃል ትገቢያለሽ? በጣም አሪፍ። ስለዛ ተመልካዮች እንግዲህ ከዚህ በኋላ እኔም ላስጨንቀት አልፈልግም። አሁን አሪፍ ሁኔታ ላይ ትገኛለች። እንግዲህ ሕክምናውን ደግሞ አድርጋ ደግሞ እናንተ ሁላችሁም ደግሞ ማየት ፈልጋለሁ። እኔም ገብቻ ይልሻለሁ። ቃለ መቀለል ምናምን ነገር የሚባል ነገር የለም። ታደርጊያታለች። አድርጊ፣ ማስክሽን አድርጊ፣ ማስክሽን አድርጊ። መጀመሪያም ሳገኛት አስወልቂያት ነው። ተመልካዮቻችን አመን እያለች ነበር የመጣችው። በጣም አመሰግናለሁ አክብሮሽኝ ስለመጣሽ። እንግዲህ ንብረት ሽልት ውስጥ ቢሆንም አክብሮሽኝ ስለመጣሽ አመሰግናለሁ። በጥም ጥርሻ ማስተላለፍ የምትፈልጊው ነገር አለ? አስተላለፍ ያለው ቅድም ሁሉንም በደንብ ልንገራቸው፣ ሁሉንም በደንብ አስተላለፍ ያለው የተሰማሽንም ጠቅላላ አድርገ ይቅርታ። እናንተንም ስላስደነገጥኩ በጣም ይቅርታ። ታይ ብሎኛል። እኔ ምንም እንዳልሆነ አውቃለሁ። ታይውና ማየት እንፈልጋለን እናንተ ለማስደሰት ታይውና። ስለዛ ቃል ገብቶ ማለፍ ብቻ የለም። ስለዛ ተመልካቾቻችን ኒው ላይፍ ላይ እየገባችሁ ማየት አለባችሁ። ቃሏን አክብራ ቃሏን አክብራለች አላከበረችም የሚለውን ነገር እንግዲህ በቅርቡ ሕክምናውን አድርገ ትሳየናለች አይደለ? ተዘጋጅተሻል? ስለዛ እሺ፣ ደስተኛ ነሽ በተፈጠረው ነገር በቤቱ እኔ ብድርህ መልሼ እንደው እኔ የእሱን ብድር መልሼ ደግሞ አሳያለሁ። እንደው ብድርህን በዚህ የምትመልስልኝ ተመልካቾች፣ መጀመሪያ ብያለሁ ውስጥ አሪፍ ቦታ ላይ ሳገኛት ነው። አሁን እንድትጨማሪ ደግሞ ሕክምና ስታደርግ ደግሞ ያካታል። ተመልካቾች እንግዲህ ለዛሬ የነበረን ፕሮግራም እዚህ ጋር እናብቀዋለን። እንግዲህ ሕክምና አድርጋ በራሷ ቻናል ጠብቋታላችሁ፣ ታገኟታላችሁ ኒው ላይፍ ብላችሁ። እንደዚሁም ደግሞ ቅድም ደግሞ ብሎግ እየሰራችሁ ነበር፣ ያለውን ነገርም ደግሞ በራሷ ቻናል ላይ ገብታችሁ ማየት ትችላላችሁ። እንግዲህ ደስተኛ ነበርሽ? በጣም ጥሩ ተመልካቾች፣ እንግዲህ ለቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ የቻናል ላይ ዲስክሪፕሽን ላይ እናስቀምጥላችኋለን። እየገባችሁ ኒው ላይፍ ሰርች እያደረጋችሁ ሰፖርት አድርጉልኝ። ብዙ ቦታ እንገናኛለን። ሕክምናውንም ደግሞ አድርጋ ደግሞ እንገናኛለን። እንደተሰማኝ በጣም ጥሩ። ለዛሬ የነበረን ፕሮግራም ይሄን ይመስላል። ባባይ ቻው።